ጥምቀት ልረሳ አይደል? እንደው በሞቴ በሌላ ነገር አልላችሁ፣ በምትወዱት ነገር መቼም በምትወዱት ነገር ስላችሁ መቼም በመድኃኔዓለም ፍቅር የታሰረ ብዙ ሰው ስለማይኖር የእሱን ስም እንደ መጥራት በከንቱ አይቆጠርብኝ። ለጥምቀት ልብስ አታሰሩ። እንደው በሞቴ እንደው ያዘዛችሁ ካላችሁ ሽጣችሁ ለነዳያን ስጡት። እንደ ትእዛዝ ቁጠሩት። እግዚአብሔር ያዝንባችኋል። ነውር ነው። ለጥምቀት ምንም አይነት ልብስ አታሰሩ። ለክርስቶስ የምናደርገው ነገር ልብስ ማሰራት አይደለም፣ ድሃ ማብላት ነው። በነገራችሁ ላይ የዛን ቀን ለድሃ አንዳች ነገር ሳታደርጉ ይሄ ያጠናችሁት መዝሙር በሙሉ እንኳን ቅድመ እግዚአብሔር አልኳችሁ። ደመና አይደለም፣ ደመናማ ሩቅ ነው። ከዛፉ ጫፍ በላይ ሄድላችሁ መዝሙራችሁ የፈለገ ብታሳምሩት። እኛ ዜማው ጥሩ ነው፣ ዘሩ ጥሩ ነው፣ እሱ ሁሉ ለእግዚአብሔር ምን ያደርግለታል? በፍርድ ቀን ዘመራችሁ የሚል ጥያቄ የለም። መዝሙርን አይደለም እየነቀፍኩ ያለሁት አደራረጉን ነው። ድሃ ሳያበሉለት ቢዘምሩት ፋይዳ የለውም፣ ቢጸልዩት ፋይዳ የለውም። ከዕዳ ከበደል አያድንም። ያላችሁን ልበሱ። አዲስ አያስፈልጋችሁም። ብትችሉ ካላችሁ አውጥተን ንስጥ። ምን ያደርጋል? ለመቼው ጊዜው ወንድሜ። አሁን ሰሞኑን ትናንት አንድ መልእክት እያየሁኝ ነበረ። የዝክረ ቅዱሳን ተማሪ ነው አሉ። ክርስትና ስሙን አልነገሩኝም። እንደው አቅማችን ጸሎት እንዳናደርግ ውጭ ሀገር ይመስለኛል ካልተሳሳትኩኝ። ተምሮ መጥቶ ብቻ ገና ወጣት ነው። ፎቶውን ላኩልኝ እና ጎዳና ሲሄድ የሆነ ቦታ ላይ ብቻ የሆነ ነገር ሆንኩ አለ። ተመልሶ አረፈ፣ ተቀበረ እና ቤተሰቦቹ ናቸው ሐዘኑ አልወጣልን አለ። እግዚአብሔር እንዳንጣላ ምክር ብለው ነው። ምክሩን በዚያው በስፍራው ልኬላቸዋለሁ። ግድ የለም ግን ይህንን አይተው ማንም ይማር እንዲህ አለ በደንብ የተማረ መንፈሳዊነት ያለው በጎ ሰብዕና ያለው ሰው እንኳ ገና ልጅ ነው እንጃ ሳየው የኔን እንኳ እድሜ እኩሌታ የሚሞላ አይመስለኝም ሳየው። ይሄው ባጭር ሆነ። ግን እድለኛ ነው። ምክንያቱም ጥያቄያቸው ምንድን ነው የሚለው? ምን ነው ቆራቢ፣ ንስሐ ገቢ፣ በገና ደርዳሪ፣ ቅዱሳንን የሚወድ ይህን ሁሉ በጎነት ይዞ ምን ነው እግዚአብሔር ወሰደው? እንዲህ ያለውን ይውሰድ እንጂ ታዲያ እኛ እንደኛ ያለው ጅሉንማ ያቆየው። ንስሐ እስክንገባ እድል እኮ ነው። ያንንማ ወዳጁ ለምን ቢውል ቢያድር እንዲህ ያለው ሰው ቶሎ የሚሸክፈው ለምንድን ነው? ይበድለዋል። እንዳይበድለው እኮ ነው የወሰደው። እሱም ደግሞ ራሱ የሚያውቀው ነገር አለ። እግዚአብሔር የሚያውቀውን እግዚአብሔር ያውቃል። እኔ ሀጥን እኛ አንዳንድ ጊዜ እንደዚህ እየስል እኔ የማውቀው ምስጢር አለ የሚመስለው ሰው አለ። መድኃኔዓለምን በጣም ትልቅ አንድ የማውቀው ምስጢር አለኝ። በጣም እጹብ የሆነ ብዙ ሰው የማያውቀው ምን እንደሆነ ታውቃላችሁ? ኃጢአቴን አውቀዋለሁ። በጣም ይህን ትልቅ የማውቀው ምስጢር መድኃኔዓለም ጋር የሚያኖረኝ እሱ ነው። አያችሁ፣ እዚህ እንደመለፈልፈው እንዳልመስለ እዚያ አንተም እንደዛ ሁን። እንደዚያ ነው መሆን ያለብን። እኔ ከእኔ ትምህርት መውሰድ ከፈለጋችሁ መድኃኔዓለም የሰጠኝ ነው። በጉልበት ወይ በጽናት በመንፈሳዊነት ያገኘሁት አይደለም፣ በቸርነቱ ነው። ትልቅ ምስጢር ማውቅ እሱ ነው። በደሌን አውቃለሁ። ቅድም ስጀምር ነግሬያቸዋለሁ። አዎ ስለ ራስ ማውራት ከንቱ ነው። ግን ይሄ እንደው በጎ ካላችሁ ይህች ናት፣ ሌላ ነገር የለም። እና አንዳንድ ጊዜ ይገርመኛል እና ብናስተውለው የቅዱስ ዮሐንስ ወልደ ነጎድጓድን ትሩፍ ፍጹም ያሰኘው አኗኗሩን ተመልከቱት። ከድሆች ጋር ነው የሚያድር። በነገራችሁ ቤት ላይ አያድርም። ጎዳና ድሆች ጋር ነበር የሚኖሩ ዮሐንስ ወልደ ነጎድጓድ።